ከእናንተ መሀል እንግዲህ ተማሪዎች ትኖራላችሁ፣ ጀስት ትላልቅ ሰዎች ትኖራላችሁ፣ ኤክስፔሪንስ ያላችሁ ሰዎች ትኖራላችሁ፣ ውጭ ሀገር ያላችሁ ሰዎች ትኖራላችሁ። ማንኛችሁም ሁኑ እዚህ ፕላትፎርም ላይ በነፃና በቀላሉ ገንዘብ መስራት ትችላላችሁ። እውነት ለመናገር ተምራችሁ ተመረቃችሁ ስራ ፍለጋ ከምትኳትኑ እዚህ ፕላትፎርም ላይ መጣችሁ በቀላሉ ገንዘብ ማግኘት ትችላላችሁ። ለምሳሌ ዴቨሎፕመንትና አይቲ ላይ፣ ዲዛይን ክሬቲቭ ላይ፣ እንደምታዩት ማርኬቲንግ ላይ መስራት የምትፈልጉ ከሆነ ትራንስሌሽን ላይ፣ ቋንቋን ትራንስሌት ማድረግ ላይ ጎበዝ ከሆናችሁ የራሳችሁ ስኪል ነው የሚወስነው። ከስተመር ሰፖርት ላይ ጎበዝ ከሆናችሁ፣ ፋይናንስና አካውንቲንግ ተመረቃችሁ ስራ የለም ከምትሉ እዚህ ፕላትፎርም ላይ መጣችሁ መስራት ትችላላችሁ። ኢቨን ኢንጂነሪንግና አርክቴክቸር ላይ ራሱ መስራት ትችላላችሁ። እንዲሁም ኤክስፔሪንስ ካላችሁ እዚህ ለአካውንቲንግ ላይ እዚህ ጋር እንደምትዩት በሰዓት አውርሊ ይላል እንደምትዩት ከ10 እስከ 20 ዶላር ማግኘት ትችላላችሁ። አሁን ኤሌክትሪካል ኢንጂነሪንግ ላይ የተመረቃችሁ ሰዎች ካላችሁ ደግሞ እንደምትዩት በኢንጂነሪንግ ዙሪያ በአጠቃላይ መልኩ 9747 ስራዎች እናንተን ይጠብቃሉ እዚህ ፕላትፎርም ላይ እንዲሰሩ ማለት ነው። አሁን ባለውበት ሰዓት በሰዓት ነው እንግዲህ የሚከፈላችሁ 30 እና ከ30 ዶላር በላይ በሰዓት እንዲሁም በሳምንት ደግሞ የምታገኙትን አስቡት። እና በጣም ምርጥ የሆነ ፕላትፎርም ነው። ከእናንተ የሚጠበቀው ይህንን ቪዲዮ ላይክ በማድረግ መጀመር እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን ሙሉ ቪዲዮን እያያችሁ ዌብሳይቱ ላይ እየሄዳችሁ ከመጀመሪያው አፕሊኬሽን ፕሮሰስ ጀምሮ እዚህ ፕላትፎርም ላይ እንዴት ገንዘብ መስራት እንችላለን እስከሚለው ድረስ እስኪከፈላችሁ ድረስ ያለውን ስቴፕ አሳይቻለሁ። ሙሉ ቪዲዮን ካያችሁ ብዙ ነገር ትጠቀማላችሁ። እውነት ለመናገር የዌብሳይቱ ስም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቼላችኋለሁ። ዛሬ ከክሪፕቶ ከረንሲ ወጣ ብለን አሪፍ ኦንላይን ቢዝነስ ጀስት ሙያ ላላቸው ሰዎች ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ደስ የሚል ነው። ጀስት ተመርቃችሁ ሊሆን ይችላል፣ ነገር ግን ስራ ያላገኛችሁ ሰዎች በተለይ በጣም በጣም ይጠቅማችኋል ብዬ የማስበውን ዌብሳይት ነው ሪኮሜንድ ማድረጋችሁ። በጣም ምርጥ ነው። በነፃ ነው የምትሰሩት። 5 ሳንቲም አከፍሉም፣ እውነት ለመናገር ድንቡሉ አከፍሉም። ነገር ግን ገንዘብ ማግኘት ይችላላችሁ። ጀስት እውቀት ካላችሁ ያንን እውቀታችሁን በሰዓታት ነፍ ዶላር ይከፈላችኋል፣ ወይም ደግሞ ብዙ በዶላር ይከፈላችኋል ማለት ነው። ሁሉም ነገር ማሳያችሁ ይሆናል። ስለዚህ እዛው ዌብሳይት ላይ ሄዳችሁ ገንዘብ ለመስራት ምንድነው የምታደርጉት? እቺን የዲስክሪፕሽን ምልክት እዚህ ጋር የምታዩትን አንዴ ትነካላችሁ እዚህ ቪዲዮ ስር። ከዛ ከፍ አድርጋችሁ መጀመሪያ የምታገኙት ሊንክ አንዴ ትነኩታላችሁ። እዛ እንደዚህ አይነት ቦታ ላይ ያመጣችኋል። ጓደኞቼ እንግዲህ በጣም ምርጥ የሆነ ዌብሳይት ነው። እንደዚህ አይነት ቦታ ላይ ከመጣችሁ በኋላ አካውንት እንዴት እንደምትከፍቱ አሳያችኋለሁ። ከዛ በፊት ግን ጀስት እንዲሁ ስለ ፕላትፎርሙ ያሉትን ሁኔታዎች ማየት ስላለብን እንያቸው። እንደምታዩት በዴቨሎፕመንት ኤንድ አይቲ ይላል። ለምሳሌ አፕሊኬሽን ዴቨሎፐር ከሆናችሁ አይኦኤስም አንድሮይድ አፕሊኬሽን ዴቨሎፕ ማድረግ የምትችሉ ከሆነ ልምዱ ካላችሁ ኤክስፔሪንስ ካላችሁ ባይኖራችሁም እየተማራችሁ ያላችሁ ተማሪዎች ብትሆኑ እዚህ ላይ መስራት ትችላላችሁ። ዲዛይን ኤንድ ክሬቲቭ ይላል። ሶፍትዌር ዲዛይን ፕላስ ደግሞ ማንኛውም ነገር ግራፊክስ ዲዛይን ሊሆን ይችላል፣ ወይም ደግሞ ዲጂታል የሆኑ ነገሮችን ዲዛይን ማድረግ ኤንኤፍቲ ዲዛይን ማድረግ ሊሆን ይችላል። እነዛ ላይ መስራት የምትችሉ ሰዎች ራይቲንግ ኤንድ ትራንስሌሽን ይላል። እንደምታዩት ጽሁፍ ላይ ወይም ደግሞ ትራንስሌት ማድረግ ቋንቋዎችን ትራንስሌት ማድረግ ላይ ጎበዝ ከሆናችሁ መስራት ትችላላችሁ። ፋይናንስ ኤንድ አካውንቲንግ ይላል። እንግዲህ አካውንቲንግ ላይ ስራ ላይኖር ይችላል። አብዛኛው በዚህ ሰዓት ላይ አካውንቲንግ እየተማረ ተመርቆ ስራ የማይዝ ሰው በጣም እየበዛ ነው እና አካውንቲንግ ላይ ራሱ መስራት ትችላላችሁ በዚህ ፕላትፎርም አማካኝነት። ጀስት ይህንን ፕላትፎርም የሰራሁላችሁ ምክንያቱ ልንገራችሁ እና ከዚ ዌብሳይቱ ላይ ሄደን ሁሉም ነገር የሚያስፈልገውን ነገር አሳያችኋለሁ። በአብዛኛው ኢትዮጵያ ውስጥ ተምሮ ስራ የሚያገኘው ሰው በጣም ትንሽ ነው። ያውም ተወዳድሮ ስራ ለማግኘት ያው የምታውቁት ታውቁታላችሁ። ተማሪ ሆናችሁ ያሳለፋችሁ ወይ ደግሞ ተመርቃችሁ ስራ አታችሁ ያሳለፋችሁ ሰዎች ታውቁታላችሁ። ይሄ ፕላትፎርም ግን የእናንተን እውቀት ተጠቅማችሁ እነዛን የሚቀጥሯችሁን ቀጣሪ ሰዎች እንዲከፍሏችሁ የሚያደርግ ከእነሱ ጋር የሚያገናኛችሁ ነው ይሄ ፕላትፎርም ማለት ነው። የሚከፍሏችሁ ደግሞ በብር አይደለም፣ ብር ርካሽ ነው። እውነት ለመናገር በዶላር ነው የሚከፍሏችሁ፣ ዶላር ነው የሚከፈላችሁ። ልብ በሉ ጓደኞች። ስለዚህ እናንተ ጀስት ሰርቪስ ነው የምታቀርቡላችሁ። ለምሳሌ አካውንቲንግ እና ፋይናንስ ላይ የምትሰሩ ከሆነ ለምሳሌ ማለት ነው አካውንቲንግ እና ፋይናንስ ላይ ሰርቪስ የምታቀርቡላቸው ከሆነ ስለዚህ እነዛ ሰዎች ይመጡና ያሉ ፖርትፎሊያችሁን እስኪ ልስራ ከነዚህ ጋር ብሎ ከእናንተ ጋር መጥቶ ለመስራት ሲሞክር ታወራላችሁ፣ ቻት ታደርጋላችሁ። ከዛ በኋላ እንደዚህ እንደዚህ አይነት ስኪል ምናምን አለ ኦልሬዲ የራሳችሁን ፖርትፎሊዮ ትገነባላችሁ። እንዴት እንደሆነ አሳያችኋለሁ። ጀስት አሁን የማወራው ጀስት እንትን እንዲኖራችሁ ነው፣ አይምሯችሁ ላይ ያለው ነገር ትንሽ ቀለል እንዲላችሁ ብዬ ነው ስለ ዌብሳይቱ ያለው ሁኔታ ማለት ነው። ከዛ ኢንዲቴል ገባለሁኝ። ይሄ ቪዲዮ ረዥም ሊሆን ይችላል፣ ምክንያቱም በጣም ብዙ ነገሮችን ረጋ ብዬ ኢንዲቴል ስለማሳያችሁ ማለት ነው። ወይም ደግሞ በፓርት ላረገው እችላለሁ። ሶ እንደዛ ነው ማለት ነው። ስለዚህ ጓደኞቼ ያው
እዚህ ጋር ያሉትን ስኪሎች ያሏችሁ ሰዎች በሙሉ መግባት ትችላላችሁ ማለት ነው። እንደምታዩት ኢንጂነሪንግ እና አርክቴክቸር ላይ ተመርቃችሁ ስራ የለም ብላችሁ የተቀመጣችሁ ሰዎች ወይም ደግሞ በተማራችሁበት ዘርፍ ወይም ደግሞ በተመረቃችሁበት ዘርፍ ስራ ሳታገኙ ጀስት በሌላ ነገር ስራ ተቀጥራችሁ የምትሰሩ ሰዎች ካላችሁ ራሱ በዚህ ኢንጂነሪንግ አርክቴክቸር አድሚን ኤንድ ከስተመር ሰፖርት ይላል እንደዚህ፣ ሴልስ ኤንድ ማርኬቲንግ ላይ ተማራችሁ፣ አይቲ ላይ፣ ሶፍትዌር ኢንጂነሪንግ በጣም ብዙ ናቸው እንደምታዩት። እና እነዛ ላይ ተምረን ኢትዮጵያ ውስጥ እውነት ለመናገር የስራ እድል በጣም አናሳ ነው፣ እውነት ለመናገር ማለት ነው። ምክንያቱም እኔም ተምሬ ስላለፍኩበት ነው የምነግራችሁ። ሶ እንደዛ ስለሆነ ጓደኞቼ እነዚህ ላይ መስራት እንችላለን፣ እዚህ ፕላትፎርም ላይ ነው። አሁን ወደ ዌብሳይቱ ሄደን ደግሞ ሞር ሳይን አፕ ደግሞ አደራረጉ ላሳያችሁ እና እዚህ ጋር እንደምታዩት እንግዲህ ያለው ሁኔታ ያሳያችኋል። ትረስትድ ባይ ሊዲንግ ብራንድስ ኤንድ ስታርታፕስ ይላል። ያው አሪፍ የሆኑ ብራንዶች በዚህ አማካኝነት ሰዎችን ከዚህ ፕላትፎርም ላይ እየወሰዱ እንግዲህ ያሰራሉ ወደ ራሳቸው። ለምሳሌ ማይክሮሶፍትም ይላል። ማይክሮሶፍት እንግዲህ ታውቁታላችሁ፣ በጣም ምርጥ የሆነ ትረስትድ የሆነ ብራንድ ነው። ታውቁታላችሁ ሁላችሁ ማይክሮሶፍት ካምፓኒውም ማለት ነው። እና እነሱም ከዚህ ፕላትፎርም ላይ እየወሰዱ ሰዎችን ያሰራሉ። እንደምታዩት 10,000 ፕሮጀክትስ ኮምፕሊትድ ይላል። እንደምታዩት እንግዲህ ሳይን አፕ የምትል ኦፕሽን አለች፣ ወይም ደግሞ እዚህ ጋር እንደምታዩት ፋይንድ ታለንት ፋይንድ ወርክ የምትላለች። እኛውን ገንዘብ መስራት ስለሆነ የምንፈልገው በገንዘብ መስሪያው መልኩ ስለሆነ አካውንት መክፈት የምንፈልገው እዚህ ጋር እንደምታዩት ፋይንድ ወርክ የምትላለች። ፋይንድ ወርክ ማለት የምሰራውን ስራ ስጠኝ ማለት ነው። ወይም ደግሞ እዚህ ጋር ትመጡና ሳይን አፕ የምትል ኦፕሽን አለች። እንደምታዩት ሳይን አፕ የምትሏን ትነካላችሁ፣ ልክ እንደኔ ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ ያስመረጣችኋል። ጆይን አስ ክላይንት ኦር ፍሪላንሰር ይላችኋል። ሶ አይ አም አ ፍሪላንሰር ሉኪንግ ፎር አ ወርክ የምትሏን ነው የምትነኩት። ለምን ገንዘብ መስራት የምትፈልጉ ከሆነ ወይም ደግሞ አይ አም አ ክላይንት ሃይሪንግ ፎር አ ፕሮጀክት የምትሏን ደግሞ ነክታችሁ፣ ያው እንደ ቀጣሪዎች ሆናችሁ መመዝገብም ትችላላችሁ። ሶ ለምሳሌ አፕላይ አስ ፍሪላንሰር የምትሏን ትነካላችሁ፣ ወይም ደግሞ ይህንን መንካት ትችላላችሁ። አይ አም አ ክላይንት ሃይሪንግ ፎር አ ፕሮጀክት እኔ አሁን አይ አም ኤ ፍሪላንሰር ሉኪንግ ፎር ኤ ወርክ የምትለዋን እንድትነኩ ነው የምፈልገው። ምክንያቱም ገንዘብ እንዴት እናገኝ ነው እንጂ እንዴት ስራችንን ወይም ደግሞ የሆነ ነገር እንዲሰራ፣ ለምሳሌ ቪዲዮ ኤዲት ማስደረግ ብፈልግ እዚህ መጥቼ የፈለግኩትን ሰው መርጥና እንደ ክላያንት ሆኜ ዜን አስመርጬ ገንዘብ መስራት ይችላለሁ። አሁን አፕላይ አስ ፍሪላንሰር የምትለዋን እነካለሁኝ። እንደምታዩት ይኸው ስቴፑን እያሳዩችሁ ነው። ከዛ በኋላ ሳይን አፕ ቱ ፋይንድ ዩር ወርክ ዩ ላቭ ይላል። ቱ ፋይንድ ወርክ ዩ ላቭ ይላል። እንደምታዩት ሶ ኮንቲኒ ዊዝ አፕል ይላል። አፕል አካውንት ካላችሁ ወይም ደግሞ ጉግል አካውንት ካላችሁ በዛ መግባት ትችላላችሁ። ወይም ደግሞ እዚህ ጋር ባለው ፈርስት ኔም ላስት ኔማችሁን ታስገባላችሁ፣ ኢሜል አድሬስ ታስገባላችሁ፣ ፓስወርድ እና ሀገራችሁን ታስገባላችሁ። ኦልሬዲ እኔ ያለሁት ኢትዮጵያ ውስጥ ስለሆነ በጂፒኤስ ዲቴክት ያደርገኝና ኢትዮጵያ ውስጥ እንደሆነ ይነግረኛል። እዚህ ጋር የስ የምትላለች እሷን እንደዚህ ቲክ ታደረጉና ከዛ ክሬት ማይ አካውንት የምትሏን ትነካላችሁ። ከዛ እንደምታዩት ዩር አካውንት ሀዝ ቢን ሰክሰስፉሊ ክሬትድ ብሎ ሪዳይሬክቲንግ ዩ ይላችኋል። እንደምታዩት እዚህ ጋራ ፕሮሰሱን እያሳየዋችሁ ነው። ከዛ በኋላ ቬሪፋይ ዩር ኢሜይል አለኝ። ኢሜል አድሬሳችን ላይ ሊንክ ይልክልናል። እዛ ላይ እንሄድ። እንደምታዩት ኢሜላችሁ ላይ ሲመጣ ምን ብሎ ነው? ዱኖት ሪፕላይ ብሎ ይመጣላችኋል። እንደዚህ አይነት ሴንደር ነው የሚልክላችሁ። ከዛ አፖርክ ብሎ ቬሪፋይ ዩር ኢሜል አድሬስ ቱ ኮምፕሊት ሬጂስትሬሽን ይላችኋል። ስለዚህ ከፍ አድርገን እንደምታዩት እዚህ ጋራ ቬሪፋይንግ ኢሜል የምትለው እነካለን። አሁን ፕሊስ ኖት ዛት ይልና ኖት ኦል አፕሊኬሽን ቱ ጆይን አፖርክ አር አክሰፕትድ ዊ ዊል ኖቲፋይ ዩ አወር ዲሲሽን ባይ ኢሜል ዊዝን 24 አወርስ። እንግዲህ መጀመሪያ አሰ ፍሪላንሰር መጠየቅ አለብን። ገንዘብ ገብተን ለመስራት ምን ማድረግ አለብን? አፕላይ ማድረግ አለብን። አሪፍ ፖርትፎሊዮ ካቀረብንላቸው በጣም በስርዓት ሪቪው ያደረጉትና ከዛ በኋላ ልምዳችንን አሪፍ አሪፍ ነገሮችን ካቀረብንላቸው በኋላ ዜን ምን ያደረጉልናል? ተቀባይነት እናገኛለን። ተቀባይነት ካገኘን በኋላ ምን እንሰራለን ማለት ነው ጓደኞች? እንግዲህ በጣም እዛ ጋር ያሳዩችሁን ቅድም መጀመሪያ የሰራናቸውን ስራዎች መስራት እንችላለን ማለት ነው። ስለዚህ አሁን እስከ 24 ሰዓት ሊፈጅ ይችላል አፕላይ ካደረግን በኋላ። ስለዚህ አሁን ይሄ አፕሊኬሽን ፕሮሰሱን የምንሄድ ይሆናል። ቬሪፋይ ኢሜል የምትለዋን እነካለን ማለት ነው። እስከ 24 ሰዓት ሊፈጅ ይችላል። በዚህ ኢሜላችን እንግዲህ እንትን ይልናል። አሁን ቬሪፋይንግ ኢሜል ብሎ ኮንግራጁሌሽንስ ዩር አካውንት ኢዝ ቬሪፋይድ ይለናል። እንደምታዩት ላይቭ ነው እያሳዩችሁ ያለሁት። ሶ አሁን ሪዳይሬክት እያደረገኝ ነው ወደ ኔክስት ፔጅ ማለት ነው። አፕላይ ወደማድረግበት ወይም ደግሞ እንደ ፍሪላንሰር ተቀጥሬ መስራት ወደምችልበት ቦታ አፕላይ እንዳደርግ እያደረገኝ ነው። እንደምታዩት ሬዲ ፎር ዩር ኔክስት ቢግ ኦፖርቹኒቲ ይለኛል። እንደምታዩት አንሰር ኤ ፊ ኩዌሽንስ ኤንድ ስታርት ቢልዲንግ አፕ ዩር ፕሮፋይል ይላል። ጥያቄዎችን ይጠይቃችኋል፣ እናንተ ትመልሳላችሁ። የመለሳችኋቸው ጥያቄዎች ፕሮፋይላችሁ ነው የሚሆኑት። ስለዚህ ምንድነው ማድረግ ያለባችሁ ጓደኞቼ? አስ ክላይንት ሌላ አካውንት
ትከፍቱና የሌሎች እናንተ መስራት በሚፈልጉት ዘርፍ ላይ የሌሎች ሰዎችን ፖርትፎሊዮ ታያላችሁ። ለምሳሌ አይቲ ላይ ወይ ደግሞ ፕሮግራሚንግ ላይ መስራ በሆነ ነው ፕሮግራሚንግ ነው እስኪሌ ብለን بنናስብ ጀስት በሌላ በክላይንት ቀደም እንደ ፍሪላንሰር አይደል የገባነው በክላይንት ዘርፍ እንገባና ሰዎችን ለመምረጥ ስለሆነ ለማሰራት ስለሆነ ችግር የለውም አፕላይ ማድረግ አይጠበቅባችሁም። እዚ ፍሪላንስ ለማድረግ ነው አፕላይ ማድረግ የሚጠበቅባችሁ። ስለዚህ ምን ታረጋላችሁ? ኤግዛምፕል በሰጠዋችሁ ማለት ነው በፕሮግራሚንግ ዙሪያ ያሉትን ፕሮግራሚንግ ብዬ ሰርች አድርጌ የሚመጡልኝን ሰዎች ፕሮፋይል ወይም ደግሞ ፖርትፎሊዮ እያየሁኝ ምን ይሻላል ምን ማስገባ ይሻላል የሚለውን እመርጣለሁ የመጀመሪያ። ከዛ በኋላ ነው መጥቼ ይሄንን እምሞላው ማለት ነው። አሁን እኔ ለእናንተ ለማሳየት ስለሆነ ነው እዚህ ጋራ ጀስት ማንኛውም ነገር ለሞላ ይችላልው ጀስት ራንደም ነገሮችን ማለት ነው። ምክንያቱም ይሄ አካውንት እኔ የሚሰራበት አካውንት አይደለም። ለዛ ነው ጀስት ለዚህ ቪዲዮ ብዬ ለእናንተ እንዴት መክፈት እንችላለን አካውንት የሚለውን ለማሳየት ስለሆነ የከፈትኩትኝ። ጀስት ይሄ ቴምፖራሪ አካውንት ነው ለኔ ማለት ነው። ስለዚህ አሁን እዚህ ጋራ እንደምታዩት ከአምስት እስከ አስር ደቂቃ ሊፈጅባችሁ ይችላል ሁሉንም ነገር እና ኤዲት ማድረግም ትችላላችሁ በኋላ ላይ ማለት ነው። አካውንታችሁ ውስጥ ካገባችሁ በኋላ ሶ ዊ ዊል ሴቭ ዩ አስ አ ጎ ይላል እንደምታዩት። ሶ ጌት ስታርትድ የምትለዋን አንዴ ትነካላችሁ ከታች የምታዩትን። አሁን እዚህ ጋራ አስ አ ፊው ኩዌሽንስ ፈርስት ዩ ሃቭ ቱ ፍሪላንስ ቢፎር ይላል። አሁን ከዚህ በፊት እንደ ፍሪላንሰር ተቀጥራችሁ ሰርታችሁ ታውቃላችሁ ወይ የሚለው ይጠይቃችኋል። ይሄ የራሳችሁ ኤክስፔሪንስ ነው የሚሆነው የሚወስነው ማለት ነው። ስኪፕ ፎር ነው የምትል ኦፕሽን አለች። ጀስት ይህን ጥያቄ በኋላ አፕላይ ካደረጋችሁና ከተቀበላችሁ በኋላ መመለስም ስለምትችሉ ማለት ነው። ስኪፕ ፎር ነው የምትላለች ከታች እሱ አነካለሁ። አሁን እዚህ ጋራ ኤንድ ሃው ውድ ዩ ላይክ ቱ ወርክ የምትላለች እንደምታዩት። ይህንንም ስኪፕ ማድረግ እንችላለን። ስኪፕ እንለዋለን። አፕላይ ለማድረግ ፊል አውት ማኑዋሊ የምትላለች እሷን መንካት ትችላላችሁ ከታች የምታዩትን። ከዛ በኋላ ልክ እንደዚህ መሙላት ትችላላችሁ ዌብሳይቱ ላይ ማለት ነው። ማኑዋሊ ሲል ዌብሳይቱ ላይ እንደዚህ እያስመረጣችሁ የምትሞሉበት ነው። አፕሎድ የሚለው ግን ጀስት እናንተ ሞልታችሁለት ከዛ በኋላ ራሱ አቀናጅቶ እንደ ሪዚሜ ይወስደዋል ማለት ነው። የምትሰሩትን ስራ ተናገሩ። እዚህ ጋር እንደምትወጥ ስታክ ዴቨሎፐር ከሆናችሁ ዌብሳይት አፕሊኬሽን ዴቨሎፐር ከሆናችሁ እዚህ ጋር ትናገራላችሁ። ሶ እዚህ ጋር እጽፋለሁ የራሴን። ይኸው ለምሳሌ አይቲ ዴቨሎፐር አልኩትኝ። ከዛ ኔክስት አድ ዩር ኤክስፔሪንስ አለ። እሺ ኤክስፔሪንስ ካላችሁ አስገቡ አለ። ሶ ምን ይለናል? ኤክስፔሪንስ ካላችሁ እዚህ ጋር አድ ማድረግ ትችላላችሁ፣ ከሌለ መቀየር ትችላላችሁ ማለት ነው። እቺ ነቲንግ ቱ አድ መትሎ አነክታችሁ ማለት ነው። ግን ኤክስፔሪንስ ቢኖራችሁ እነሱም ኤክስፔሪንስ ሊሆኑ ሰዎችን ስለሚፈልጉ አሪፍ። ስለዚህ አድ ኤክስፔሪንስ መትሎ አነክታችሁ የት እንደሆነ ቦታውን ታይትሉን ታስገባላችሁ። በምን ካምፓኒ ሎኬሽኑን የት ቦታ እንደሆነ መቼ እንደጀመራችሁ ሁሉን ነገር ኤክስፔሪንሳችሁና ዲስክሪፕሽኑን እዚህ ጋር ታስገባላችሁ። ያው እያንዳንዱ ዲቴይል እንዴት እንደምታስገቡ እያሳያችሁ ስለሆነ ቪዲዮ ሊረዝም ይችላል። ከቻላችሁ ሁለት እጥፍ አድርጋችሁ እዩት ቪዲዮን። ቱ ታይምስ የምትለው አነክታችሁ ወይም ደግሞ 1.5 እጥፍ አድርጋችሁ እዩት። ምክንያቱም ረጋ ብዬ ነው እያስረዳችሁ ያለሁት እያንዳንዱን ስቴፕ ማወቅ ስላለባችሁ ማለት ነው። ስለዚህ ምን የምታስገቡት ነገር ከሌለ እችን መንካት ትችላላችሁ። ነገር ግን እነሱ የሚቀበሏችሁ እንትን በዚህ እችን በመንካታችሁ ሊቀንስ ይችላል። ኤክስፔሪንስ ቢኖራችሁ አሪፍ ነው ብዬ አስባለሁ እንደ ራሴ ማለት ነው። ስለዚህ ናው አድ ዩር ኤዱኬሽን የምትላለች። እኔ ይሄ ጀስት የሙከራ አካውንት ስለሆነ ነው ሌሎቹን እየዘለልኩ ያለሁት እያስገባው ያለውንኩት ማለት ነው። ዲግሪ ሊኖራችሁ አይገባም። ጀስት አዲንግ ኤኒ ሬሌቫንት ኤዱኬሽን ሄልፕስ ቱ ሜክ ዩር ፕሮፋይል ሞር ቪዚብል ይላል። ኤዱኬሽን የምትለዋን ትነኩና የት ዩኒቨርሲቲ ነው ዲግሪ ነው ፊልድ ኦፍ ስተዲ ይላችኋል። እንደምታዩት ዴት አቴንድድ ከምን እስከምን ነው ምን ያህል ዓመት ተምሯል ገባችኋ? ሁሉንም ነው የሚያጣሩት እንደ ስራ ለመቀጠር ስለሆነ ሁሉም ነገር ያጣራሉ ስለእናንተ ያለውን ኢንፎርሜሽን። ከዛ እዚህ ጋር አድ ካረጋችሁ በኋላ ኔክስት የምትለዋን እዚህ ጋር የምታዩትን ትመርጣላችሁ። ነገር ግን እችኛዋን ነካለሁ እኔ። ይሄ የሙከራ አካውንቴ ስለሆነ ማለት ነው። ጀስት እኔ ለመሞከር ስለሆነ ለእናንተ ለማሳየት ስለሆነ እንጂ ይሄ እኔ የምሰራበት አካውንት አይደለም። ስለዚህ ኔክስት ላንጉጅ ይላል። ያው ቋንቋ ለመምረጥ ማለት ነው። እንደምታዩት ምን ላንጉጅ የምታወሩ ከሆነ ትመርጣላችሁ። እንደምታዩት ላንጉጅ ይላል፣ ፕሮፌሽንስ ይላል። እንደምታዩት እንግሊዝኛ ማይ ሌቭል ኢዝ ይልና እንደምታዩት ምን አይነት እንደሆነ ታያላችሁ። ቤዚክ እንግሊዝኛ ከሆነ ራይት ማድረግ ነው፣ መጻፍ ትችላላችሁ። ኮንቨርሴሽናል ማውራት ትችላላችሁ። ፍሉዌንት ደግሞ በጣም ሃይ ሌቭል፣ በቃ በጣም ፋስት ሆናችሁ ማውራት ትችላላችሁ። ኔቲቭ ከሆነ ደግሞ ጀስት ፐርፌክትሊ ማውራት የምትችሉ ከሆነ ማለት ነው። ስለዚህ ትመርጣላችሁ ከእነዚህ ውስጥ። ለምሳሌ ፍሉዌንት ካልኩት ከፍ ያለው ሌቭል ስትመርጡ የመመረጥ ቻንሳችሁ በጣም ትልቅ ይሆናል። ስለዚህ ሁሉም ላይ አሪፍ ሌቭል ላይ ምረጡ፣ በቃ አሪፍ የሚባለውን ነገር ምረጡ። ሌላ ቋንቋ የምታወሩም ከሆነ አድ ላንጉጅ ብላችሁ የፈለጋችሁትን ቋንቋ ማስቀመጥ ትችላላችሁ ማለት ነው። እዚህ ላይ አማርኛም ከፈለጋችሁ እንትን ማለት ትችላላችሁ። አሁን ስለማልፈልግ እቺ ነክቼ እንደምታዩት ሼር ዩር ስኪልስ የምትሏን እነካለሁኝ። ከዛ በኋላ እንደምታዩት ስታርት ታይፒንግ ቱ ሰርች ፎር ስኪልስ ይላል። ያሏችሁን ስኪሎች
እዚህ ጋር ማስገባት ይችላልላችሁ። ለምሳሌ ሰጀስትድ ይላል። እኔ አይቲ ስላስገባሁኝ አይቲ ብሎ አመጣልኝ። ከዛ ለምሳሌ አይቲ ውስጥ ፕሮግራሚንግ ከሆነ ፕሮግራም ብዬ ጽፋለሁኝ። ለምሳሌ ፕሮግራም ካሪኩለም፣ ፕሮግራም ኢቫሉዌሽን፣ ማኔጅመንት ይላል። ማኔጅመንት ከሆነ ማኔጅመንት ብዬ አስገባለሁኝ። በጣም ብዙ ናቸው። እስኪል ያላችሁን እስኪል መጻፍ ነው፣ ጎን ለጎን ያሉትም ማለት ነው። ከዛ በኋላ ለምሳሌ ጃቫ ከሆነ ጃቫ ብዬ ጽፍና ከዛ በኋላ ኮሌክሽን ፍሬምወርክ ጂዩአይ ኤምኢ ሚዲያ ፍሬምወርክ ብዙ ነው ጃቫ ብዬ ጽፋለሁኝ። ከዛ ምክንያቱም እነዚህ ስኪሎች ይጠቅማሉ በኋላ ላይ ሰዎች እኔን መጥተው ሲያዩት እነዚህን ፕሮፋይሎች ነው የሚያዩት ማለት ነው አሁን ያስገባሉትን። ስለዚህ አሪፍ አሪፍ ነገሮችን አስገቡ፣ ፕላስ የምትችሉትን ነገር አስገቡ፣ ፕላስ ደግሞ እናንተ የሚወስናችሁ ነገር አስገቡ። ከዛ መጀመሪያ ላይ የነገርኳችሁ ደግሞ አስ ክሊያንት ሌላ አካውንት ከፍታችሁ ሌሎች ሰዎች የሚያስገቡትን ነገር እያስገባችሁ ከእናንተ ጋር የሚያያዘውን ነገር ብዙ አፕቮት ልታገኙ ትችላላችሁ። ስትሰሩ ደግሞ ስሩ ታይም በቃ የምታገኙትን ክፍያ ቀስ እያላችሁ ትጨምሩታላችሁ። መጀመሪያ ላይ ግን እንድትጀምሩ የምፈልገው የምመክራችሁ ከቻላችሁ በነፃ ጀምሩ፣ ፍሪ ብላችሁ ጀምሩ። ምክንያቱም ጀማሪ ናችሁ። አንደኛ ቢዝነስ ውስጥ እዚህ ቢዝነስ ውስጥ ገቡ ከተቀበላችሁ በኋላ ማለት ነው። ሌላ ቪዲዮ ሰራላችኋለሁ፣ ባይ ዘ ወይ እኔን ከተቀበሉኝ ሌላ ቪዲዮ ሰራላችኋለሁ። በዚሁ አካውንት ይቀበላሉ አይቀበለው የሚለውን ኢሜይል የሚያሳውቁኝን በዛው ሰርቼ በዛው አሳያችኋለሁ ማለት ነው። ስለዚህ ያላችሁን ነገሮች እዚህ ጋር ታስገባላችሁ። ጃቫ ኮሌክሽን ፍሬምወርክ ከዛ ደን ልበለው። አሁን ይህን ኦልሬዲ አስገብቼ ከዛ እንደምታዩት ናው ራይት ዩር ባዮ ይላል። ባዮችሁን ጻፉ። ስለዚህ ስለ እናንተ ዲስክራይብ አድርጉ በመቶ ካራክተር ወይም ደግሞ በመቶ ቃላት ብቻ ማለት ነው። ስኪፕ ኢንቴች ምናምን የምትለዋን እንዳለ አስቀምጫለሁኝ። መጨመር የምፈልግ ከሆነ መጨመር እችላለሁ። 4672 ካራክተር ሌፍት ይለኛል። ያው መጨመር የምፈልግ ከሆነ አሁን በዚሁ ላስገባ። እኔ ቹዝ ዩር ኤሪያ ኦፍ ወርክ የምትለው አነካለሁ። እናንተም ልክ እንደዚህ ከመረጣችሁ በኋላ ከዛ ሴቭ ያደርግላችኋል። ሰዎች ይህንን ነው መጥተው የሚያዩላችሁ ማለት ነው። ቴላስ አባውት ዘ ወርክ ዩ ዱ ይለናል። እዚህ ጋር እንደምታዩት ዋት ኢዝ ዘ ሜን ሰርቪስ ዩ ኦፈር ይላል። አሁን ሜን ሰርቪሱ ምንድን ነው? ሴሌክት ካታጎሪ የምትለዋን ትነኩና ትመርጣላችሁ፣ የትኛው ውስጥ እንዳላችሁ እናንተ። እኔ አሁን አይቲ ነው የመረጥኩት መጀመሪያ። ሶ አይቲ የምትለዋን እነካለሁ። እናንተ ዲዛይን ከሆናችሁ ዲዛይነር፣ ዳታ ሳይንስ አናሊቲክስ ከሆናችሁ እዚህ ውስጥ፣ ኢንጂነሪንግ ላይ የምትሰሩ ከሆነ ይሄንን፣ ወይ ደግሞ አርክ የተማራችሁ ከሆነ ደግሞ አርክቴክቸር ላይ እዛ ላይ ትሰራላችሁ። ትራንስሌሽን ከሆነ እዚህ፣ ዌብሳይት ሞባይል ሶፍትዌር ዴቨሎፐር ከሆናችሁ እዚህ ጋራ። በቃ እናንተ ሙያችሁ ምን ላይ እንደሆነ ብቃታችሁ ምን ላይ እንደሆነ መጀመሪያ ማወቅ አለባችሁ፣ እዚህ ዌብሳይት ላይ ከመስራታችሁ በፊት። ሶ እሱን ካወቃችሁ በኋላ እዚህ ጋር ትመርጡና ትመርጣላችሁ። ከዛ አይቲ ነው እኔ አሁን መጀመሪያ ለእናንተ ሳሳይ የመረጥኩትኝ። ከዛ ሰብ ካታጎሪ ካለ ምረጥ ይሉኛል። እሺ መልካም። እንደምታዩት ዳታቤዝ ማኔጅመንት ኤንድ አድሚኒስትሬሽን ከሆነ የምችለው ዳታቤዝ ማኔጅመንት እላለሁኝ። ዲቭ ኦፕስ ወይም ደግሞ ሶሉሽን አርክቴክቸር ከሆነ እሱን እነካለሁኝ። ኢንፎርሜሽን ሴኩሪቲ ኤንድ ኮምፕላያንስ የሚለውን ከሆነ ወይ ደግሞ ኔትወርክ ኤንድ ሲስተም አድሚኒስትሬሽን ከሆነ በእነዚህ እመርጥና ዜን አካውንት ከፍታለሁ። አሁን ዳታቤዝ ማኔጅመንት አድሚኒስትሬሽን የምትለዋን ብነካ ዜን ሴት ዩር ሬት ይለናል። እንደምታዩት ገንዘብ ምን ያህል ማግኘት እንደምትፈልጉ አስቀምጡ ይለናል። በሰዓት ሊከፈላችሁ የሚገባውን ገንዘብ ታስገባላችሁ። ይህን የምታስገቡት እንዴት ነው የምታደርጉት? ልብ በሉ እዚህ ጋር በጣም አሪፍ ትሪክ አለች የምነግራችሁ። ምንድን ነው የምታደርጉት? ክላያንት አካውንት ኦልሬዲ ቅድም ቼክ ለማድረግ ከፍተን የለ ክሮስ ቼክ እያደረግን የሌሎች ሰዎችን በእኛ ኒሽ ውስጥ ወይም ደግሞ በእኛ ዘርፍ ውስጥ በእኛ ሙያ ውስጥ ያሉትን ሰዎች እያየን ከእነሱ አንጻር አይደለ ፕሮፋይል ምንም የምናስገባው። ሰው ምን እናደርጋለን? የሌሎች ሰዎችም ፕሮፋይልም ታያላችሁ፣ ከእነሱ ታስገባላችሁ። አሴ ክሊያንት ሲሆን ለዚህ አፕላይ ማድረግ ስለማይጠበቅባችሁ ማለት ነው። እኔ ማላሳያችሁ በጣም በጣም ጊዜ ስለሚገል ነው ክሮስ ቼክ ማድረጉ ማለት ነው። ለእኔ እዚህ ጋር አሁን ሪከርድ እያደረኩኝ ስለሆነ ቪዲዮ በጣም ይሰፋል፣ እናንተም ኢንጌጅ ዳትሆኑም ለዛ ነው። ሶ ምን ታደርጋላችሁ? እዛ ላይ ትሄዳላችሁ። ከዛ ክሮስ ቼክ እያደረጋችሁ ምን ያህል ይጠይቃሉ እነሱ። ለምሳሌ $100 የሚጠይቁ ከሆነ እናንተ በመቶ መጀመር የለባችሁም። ለምን? ገና ኤክስፔሪንስ የላችሁም፣ ገና ኮምፕሊት ቢግነር ናችሁ። ስለዚህ ከቻላችሁ ፍሪ ማድረግ ነው፣ ዜሮ አድርጋችሁ መሄድ ነው ከቻላችሁ። ከዛ በኋላ ወደፊት መጨመር ስለምትችሉ እዛው ሴቲንግ ውስጥ ማለት ነው። ዜሮ አድርጋችሁ ትሄዳላችሁ። ከዛ በኋላ ስሩ ታይም ትጨምራላችሁ። ለምሳሌ በሰዓት እኔ $5 ብለው ጀስት በቃ አሪፍ ነው። ሚኒማም $5 ቢሆን አፖርድ ፊ $1 ከሰራሁኝ በኋላ ይቆርጥብኛል። ምክንያቱም እዚህ ፕላትፎርም ይህን ኦፈር ስለሚያደርግልኝ ከእያንዳንዱ ስራ ላይ 20% ይቆርጣል እንደምታዩት። ስለዚህ እንደምታዩት $1 ይቆርጥብኛል አንድ ስራ ስሰራ ማለት ነው። ምክንያቱም $5 ለአንድ ስራ በሰዓት ሊከፈለኝ ይገባል ብዬ እዚህ ጋር ማስቀምጠው። 50 ከሆነ የ50ን 20% ይቆርጣል። እዚህ ጋር እንደምታዩት ማየት እንችላለን። 50 ቢሆን የ50ን 20% $10 ይቆርጣል ማለት ነው። እንደምታዩት ቢቆርጥም እናንተ የምታገኙት ግን በጣም ብዙ ነው። አሪፍ ነው እንዴ! እንኳን በሰዓት አይደለም በቀን ብታገኙት ራሱ በጣም አሪፍ ነው። ምክንያቱም ኢትዮጵያ ውስጥ ሲመጣ ዶላር ስለሆነ በኢትዮጵያ ሲቀየር በጣም ብሩ ይበዛል ማለት ነው። ስለዚህ በቀላሉ ማግኘት ትችላላችሁ። ከዛ በኋላ የዌል ሪሲቭ ብለው እዚህ ጋር ያስቀምጥላችኋል። ላስትሊ ፎቶ ኤንድ ሎኬሽን ይለናል። እሱን እንነካለን። እንደምታዩ ፕሮፌሽናል የሆነ ፎቶ ደግሞ ብታስገቡ አሪፍ ነው። ጀስት እንዲህ ሰልፊ ምና የተነሳችሁትን ሳይሆን ጀስት
ይሄ እንትን አለ አይደለ የጉርድ ፎቶ ለመታወቂያ የምትነሱት እሱ ሆኖ ፕሮፌሽናል የሆነ ፎቶ በቃ አሪፍ ጥራቱም አሪፍ የሆነ ክላያንቱም የሚያያችሁ ማለት ነው ከሆነ እሱን ታስገባላችሁ። እንደ ሙከራ እኔ ጀስት የአንድ ሞዴል ከጉግል ላይ ወስጄ አስገባለሁኝ። ከጎግል ላይ አንድ ፎቶ ዳውንሎድ አድርጌያለሁ። አፕሎድ ፎቶ የምትለዋን እነካለሁ። ከዛ ወደ ፋይላችን ይወስደናል። እንደምታዩት ሴሌክት ፕሮፋይል ኢሜጅ የምትለዋን እንነካለን። ከዛ ከጋለሪ ያስመርጠኛል። ይህን ፎቶ ነው ሶ እሱ እነካለሁ። ሴቭ የምትለዋን እነካለሁ። ፕሮፋይልን ሰዎች ይህን ነው የሚያዩት። ካንትሪ ላይ ኢትዮጵያ ላይ ያለሁትኝ። ስትሪት አድሬስ ዎንት ሾ ኦን ፕሮፋይል ይላል፣ አይታይም። ስለዚህ ታስገባላችሁ የት እንዳለ። አፕሲዩት ይላል፣ ይሄኛውም አያስፈልግም። ኦፕሽናል የሆኑትን ኬዞች ተዋቸው። ዚፕ ኦር ፖስታል ኮድ ይላል፣ 1000 ይላለሁ፣ አዲስ አበባ ስላለሁኝ። ከዛ በኋላ ፎን ይላል፣ እንደምታየው ደግሞ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ከዛ በኋላ ቼክ ዩር ፕሮፋይል ይላል። ኤዲት ማድረግ የምፈልግ ከሆነ ማስተካከል የምፈልግ ከሆነ ኤዲት አደርጋለሁ። አሁን ሰው ይመጣና ምንድን ነው የሚያየው? ስሜን ያያል፣ አዲስ አበባ ነው፣ ሎካል ታይም ይላል፣ ያው ሰዓቱ ባለው ሰዓት ያሳየዋል። ከዛ በኋላ ፎቶ ይሄን ያያል። ከዛ አይቲ ዲቨሎፐር ነው የሚለውን ያያል። ነኝ አይደለ? ሶ እሱን ያያል። እንደምታዩት አይ አም ዲቨሎፐር ዊዝ ኤክስፒሪየንስድ ምናምን የሚለውን እዚህ ጋር ያያል። የሰጠሁትን ባዮ ቅድም ያስገባ ነውን። ከዛ በኋላ አወርሊ ሬት ይላል። አወርሊ ሬት ላይ ምን ይልናል? እንደምታዩት $5 ነው ኦፈር ማድረገው ነው ያደለ። ሶ $5 ይላል። ሌሎች ስኪሎች ካሉኝ እዚህ ጋር አስገብቻለሁኝ። ወርክ ኤክስፒሪየንስ ካለኝ ይህን ግድ ነው እነዚህ እናስገባለን። ሰው ያያል። ወርክ ኤክስፒሪየንስ የሌለው ሰው እንዴት ይሰራል? ለሱ ከምሰጥ ኤክስፒሪየንስ ላለው ሰው ብሎ ስለሚል ያያል። ሶ እነዚህ እናስገባለን። እዚህ እናስገባለሁ። ከዛ ኤዱኬሽን ሂስትሪ ይላል። ኤዱኬሽን ሂስትሪያችን እናስገባለን። ሰሚት ፕሮፋይል የምትለው አነካለሁ። እንደምታዩት ማለት ነው። ሰሚት ፕሮፋይል የምትለው አነካለሁ። ሁሉም ነገር ቼክ ስላደረገን መቀየር ብንፈልግ እዚሁ ላይ እንቀይራለን። አሁን ሁሉንም ነገር አፖርክ ምን ያደርገናል እንግዲህ ያው እንትን ይለናል ማለት ነው። ቼክ ያደርግና ተተቀበለን በኋላ ፕላትፎርሙ ላይ ገንዘብ መስራት እንድንችል ያደርገናል። በዛ ፕሮፋይል ፕሮፋይላችንም ከፈለግን አፕዴት ማድረግ እንችላለን፣ ሴቲንግ ውስጥ ገብተን ማለት ነው። እንደምታዩት እዚህ ኢሜይል ላይ ባያችሁት መሰረት እንግዲህ ጓደኞቼ እዚህ ጋር እንደምታዩት ፕሊስ ኖት ዛት ኖት ኦል አፕሊኬሽንስ ቱ ጆይን ሳፖርት አር አክሴፕትድ ብለዋል። ቅድም በነገርኳችሁ መሰረት ዊ ዊል ኖቲፋይ ዩ አወር ዲሲሽን ባይ ኢሜይል ዊዚን 24 አወርስ ይላቸዋል። ስለዚህ ኢሜይሉ እስኪመጣ ድረስ ያው ገንዘብ መስራት እንድትችሉ ያኛውን ኦፕሽን አይፈቅዱላችሁም። ጀስት ምክንያቱም አፕሊኬሽናችሁ አስ ፍሪላንሰር መቀበል አለባቸው ዌብሳይቱ። ሶ ያ ኢሜይል እስኪላክልን ድረስ በ24 ሰዓት ውስጥ ኢሜይል ይልኩልናል። ሶ እንጠብቃለን ማለት ነው። እኔ ከተላከልኝ በኋላ ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ከዛ ዌብሳይቱ ላይ ሄደን ያሉትን ነገሮች አሳያችኋለሁ ማለት ነው። እንዴት ገንዘብ መስራት የምንችልባቸውን ፕሮፋይላችን ኦልሬዲ ክሬት አድርገናል። ስለዚህ ከዚህ በኋላ ኔክስት ስቴፕ ምን እንደሚሆን በሌላ ቱቶሪያል ቪዲዮ የምመለስ ይሆናል ማለት ነው። አብሬ የማሳያችሁ ይሆናል። እንዴት ፔመንቱን መቀበል እንችላለን እስከሚለው ድረስ ደግሞ ሌላ ቪዲዮ ሰራለሁኝ። አለበለዚያ ይሄ ቪዲዮ በጣም ይረዝማል። ስለዚህ ምድር የምታደረጉልኝ እናንተ እስካሳያችሁ ድረስ አካውንት ከፍቱና ዜ ኔክስት ስቴፕ ደግሞ ትጠብቁኛላችሁ። ፓርት ቱ ቪዲዮ ምሰራላችሁ ይሆናል። ይሄ ቪዲዮ ከረዘመ በጣም ይቅርታ። እያንዳንዱ ዲቴይል ለማሳየት ስለፈለግኩኝ ነው። ገንዘብ የሚገኝበት ፕላትፎርም ስለሆነ እናንተ ማግኘት ስለምትችሉ ሁሉንም እያንዳንዱን ስቴፕ እንዳልዘለው ብዬ ነው። ኮምፕሊት ጀማሪ ብትሆኑ ራሱ እያንዳንዱ ስቴፕ ካሳዩችሁ ቀላል ስለሚሆን ብዬ አስቤ ነው። ላይክ አድርጉ ወይም ቪዲዮ አሪፍ አሪፍ ዌብሳይቶችን ይዤላችሁ እመጣለሁ። ለእናንተ ለሰብስክራይበሮች አሪፍ አሪፍ ኮንቴንት ይዤላችሁ እመጣለሁ። ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። አዳዲስ ማንኛውም ጥያቄ ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።